ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙ እህት ወንድሞች የክርስቲያን ሆናችሁ ሙስሊም በያላችሁበት ሰላማችሁ ብዙ ታደርግልኝ። እንዴት ናችሁ? ረመዳን እንዴት ይዟችኋል? ክርስቲያን ወገኖችን እንግዲህ ጾማችሁ አልቋል። እንግዲህ ላስጀመረው ላስጨረሳችሁ አምላክ ክብር ምስጋና ይግባው ብያለሁ። ለእኛም እንግዲህ ላስጀመረ እንዲያስጨረሰን በተስፋ እንጠብቃለን። ለእኛም ትንሽ ቀን ያቀረን እና እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እና ዛሬ ብቅ ያልኩበት ጉዳይ ያው ሀገራችን በሚነሳ ጸብ ነው። በእምነት ዙሪያ የምንጋጭ እህትና ወንድሞች፣ አባትና እናቶች በቃ አላደል እርስ በራሳችን እየተባላን እያለቅን ያው ጀምሯል። እንግዲህ ቤተክርስቲያን እየተቃጠለ መስጊድ እየተቃጠለ ወገናችን እያለቀ በየቦታው ማለት ነው። መሆን የለበትም ግን እኛ አሁን መፍትሄው እንግዲህ መፍትሄ ያጣበት ምክንያት ፍትህ ሊያገኙ ይችላሉ። ጎንደር ላይ ለተገደሉ እናትና ወንድሞቻችን አባቶቻችን እና ደቡብ ላይ ደግሞ ለሚቃጠለው ቤተክርስቲያን እና ፍትህ ያስፈልገናል። እኛ ስንፈጠር መጀመሪያም ክርስቲያንም ሆነን ሙስሊሞች ተባብረን ያለን ኢትዮጵያውያኖች የጥንቶች ነን፣ ሙስሊም ሆን ክርስቲያን ማለት ነው። ግን እኛ እርስ በራሳችን ካልተስማማን አገር ለአገር ያው ማለቁ አይቀርም። ያው ተጀመረ ማለት ነው። በጣም ከባድ ነው። ለሁሉም ነገር መንግስት መፍትሄ ካጣለት ማነው ሀገር ውስጥ የሚመራው ማነው የሚያስተዳድረው የሚለው በጣም ጥያቄ ሆኗል ለህዝቡ ማለት ነው። ለምንድን ነው ግን እኛ እንደዚህ የምንሆነው? ስለዚህ እኛ ወገኖቻችን በቃ ሚዲያ የምንጠቀም ሰው ባናባብስ ባናጋግል በጣም ደስ ይለኛል። እኛ እርስ በራሳችን ታርቀን ብንስማማ በሃይማኖት በዘር የምንባላ ከሆነ ያው መፍትሄ ልናገኝ አይደለም፣ ህዝባችን ሊያልቅ ነው ማለት ነው። አሁን የተገደሉት ማን ነው ተጠያቂ? የተቃጠለው ቤተክርስቲያን ማን ነው ተጠያቂ? የተቃጠለው መስጊድ ማን ነው ተጠያቂ? በጣም ከባድ ነው በአሁኑ ሰዓት ያለው ማለት ነው። በጣም ነው የሚከብደው። መንግስት ነው ተብሎ መፍትሄ ካጣ ታዲያ ምን ይደረጋል? የኑሮ ውድነት ጨምሮ መፍትሄ ካጣ በአንድ ሀገር ላይ የሃይማኖት ግጭት ከተነሳ መፍትሄ ካጣ ተማሪዎች ሰላታቸው በፈለጉበት ሄዱ ካልሰገዱ መፍትሄ ካጣ ሴት ልጅ ስትደፈር በባዶ ሆዷ መፍትሄ ካጣ ማንን ይጠየቅ? ህዝቡ ካልሆነ መንግስትም ካልሆነ ስለዚህ ማንን መጠየቅ አለብን? እኛ ለምንድን ነው ማንስማማው? አሁንም ይሄ በሃይማኖት ዘር በዘር የምናበለ ትንሽ ጊዜ ረጋ ይላል፣ ሰላም ይፈጥራሉ። ያው ቦታው ከተማው ላይ የሆነ ጸጥታ ረጭ ባለ ሰዓት ሄደው ቤተክርስቲያን ማቃጠል፣ መስጊድ ማቃጠል፣ እርስ በርስ መባላት፣ እርስ በርስ መገዳደል ጥቅሙ ምንድን ነው? በቃ በመነታረክ ያልሆነ ውስጥ ገብተን የምንጋጭ ሰዎች ለምንድን ነው? በጣም ከባድ ነው አሁን ሰዓት ያለንበት። ረመፍ የመንግስት ምንድን ነው አማራጩ? ማን ነው የሚያስተዳድረው? ሀገሩ ማን ነው የሚመራው? ህዝቡ እንደዚህ ሆኖ ተጋጭቶ የሚቀጥል ከሆነ እንዴት ነው መዳረሻችን የሚሆነው ማለት ነው? በጣም ከባድ ነው። በጣም ያማል። እንግዲህ ለሚሞቱት ወገኖቻችን ፍትህ ሊያስፈልጋቸው ይገባል። ዝም ብሎ ለሚገዳደሉት ባልሆነ በፖለቲካ ትልቅ አባቶች ብዙ ጊዜ ተሰብስበው ታርቀው ተለምነዋል። በሙስሊሙም ወገን በክርስቲያኑም ወገን ማለት ነው። እኛ መፍጠር ያለብን አንድነታችን ነው እንጂ አሁን እኔ የእህቶቼና የእናቶቼ እንዴት እንደተገደሉ እንዴት እንደተቆሰሉ ሳይ በጣም ነው እንትን ያለኝ ማለት ነው። በደቡብ ክልል ያው ስልጤ ከተማ ላይ የቤተ ክርስቲያን ቃጠሎ ተደርጓል። በዛ ተማሪዎች እንትን ሊሉ አይገባም። ያኔ ተማሪ ራሱ ፈልጎ ሳይሆን ውስጣቸው ላይ የሆነ አሻጥር ስላለ ነው። ያኔ የፖለቲካ እንትን ስላለ ማለት ነው። እኛ ያላወቅነው ነገር አለ። እርስ በራሳችን የምንባላበት፣ እርስ በራሳችን የምንጣላበት ማለት ነው። መፍትሄ ያላገኘ መንግስት ያላገኘው መንግስት መርምሮ ያላጤነው የፖለቲካ አባሎች አሉ። እነሱን ማጣራት አለበት ግዴታ። ህዝባችን ሊያልቅ አይገባም፣ በሆነ ባልሆነው ማለት ነው። ማለቅ የለበትም ነው ብዬ የኔ ሀሳብ መስጠት የምፈልገው ማለት ነው። ስለዚህ ፍትህ ያስፈልጋቸዋል ለሚገደሉት ወገኖቻችን፣ ከክርስቲያንም ወገን ከሙስሊሙም ወገን። በቃ ብጥብጡ ጀምሯል። በቃ እንደዚህ ከጀመረ በቃ አገር መፍረስ ነው። አገር ሊለማ ነገር የለም። እርስ በራሳችን እያለቅን እኔ ከማን አንሳለሁ የማንን ሃይማኖት እነቅፋለሁ በማለት ህዝባችን መሆን የሌለበት ጉዳይ ነው። ስለዚህ በአፋጣኝ መንግስት እልባት ሊሰጥበት ይገባል ብዬ
ሀሳቤን በሰንዘር ፈልጌ ነው። ያኔ የወገኖቼን ስቃይ ሳይ ነው እኔ ትንሽ ሀሳብን ልስጥ ብዬ ብቅ ያልኩት ማለት ነው። በጣም ከባድ ነው በአሁኑ ሰዓት ያለንበት ሁኔታ። የጎንደር ሙስሊም ወንድሞቻችን ጀናዛ ግቢ ውስጥ ባሉበት ሰዓት ወሙ ተነስተው የተቀበሏቸው ለዚህ ነው ድምፅ ልናሰማ ነው የወጣነው። ይህን ለምንለው ጉዳያችን ይሄ ነው። ሙስሊሙ ለመቀለል ሆነሩጫኮን ለሳኔ በጣ ነው ላንሰማቸው ወንድሞቻችን ሌላ አጀንዳ ኑሮ አይደለም። አንድ ጊዜ ያለውን ነገር ይኸውላችሁ ሰዎች ጉዶኛ ቆሰሉኝ፣ ያፈሰሱት ደሜን አጥንቴን ሰበሩት፣ አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎርተው ሲያበቁ በዳይ ነህ ይሉኛል። በእኔ ይለፍስ ብል በእኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱን ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ። لا تقنطوا من رحمة الله سبحانه.